ጥልኝ እንደምን ውላችኋል መረዳጃኔ ነኝ የዕለቱን አዲስ ቤ ዜናዎች ነሆ ቤንሻንጉል እና ሱዳን ድንበር ላይ የጋራ ልማት ስራ ሊጀምር ነው የቤንሻንጉል ጉምዝ አስተዳደር እና የሱዳን የብሉ ናይል ግዛት በድንበር አካባቢ በርካታ ስራዎችን በጋራ ለመስራት ተስማሙ በሱዳን የብሉ ናይል ግዛት ፕሬዚዳንት ሚስተር አብዱራሃማን ኑር አዳኢም የተመራ ልኡክ አርብ ታሳስ 2 2013 ዓ በአሶሳ ከተማ ተገኝቶ ነበር በቆይታውም ከቤንሻንጉል ጉምዝ ክልል መስተዳደር አቶ አሻድሊ ሀሰን ጋር ተወያይተው በጋራ ለመስራት የሚያስችል ስምምነት ታሳስ 4 2013 ዓ ምት መፈራረማቸውን አዲስ ያገኘችው መረጃ ያሳያል በስምምነታቸው መሰረትም በክልሎቹ ድንበር አካባቢ ወንጀልን በጋራ ለመከላከል የስጋት ቀጠናዎችን በመለየት በየዕለቱ የመረጃ ልውጥ ለማድረግ ህገ ወጥ የጠረፍ ንግድን ለመቀነስ እና መስኖ እና ግብርና ላይ መሰረት ያደረገ የልማት ስራዎች እንደሚሰሩም ተናግረዋል በተጨማሪም ድንበር ዘለል ግብርና ህገወጥ ደን ጭፍጨፋ እና ህጋዊ ያልሆነ የጦር መሳሪያ የሰዎች እንቅስቃሴ እንዲቆም የጋራ ትብብር እንደሚያደርጉ አክለው ገልጸዋል ስምምነቱ በቀጣዮቹ ስድስት ወራት የሚፈጸም ይሆናል ዜናውን ያደረሰችን የአሶሳ ሪፖርተራችን ነጻነት ካሳሁን ነች ጉቦ ሲቀበሉ እጅ ከፍንጅ የተያዙ የኤሌክትሪክ ሀይል አገልግሎት ሰራተኞች ታሰሩ በአዲስ አበባ ኤሌክትሪክ አገልግሎት ሰሜን ዲስትሪክት የሚሰሩ ሁለት የተቃውሙ ሰራተኞች አዲስ ሀይል ከሚፈልግ ደንበኛ ያለአግባብ ሶስት ሺ ብር ሲቀበሉ እጅ ከፍንጅ ተይዘው በህግ ቁጥጥር ስር መዋላቸውን ተቃውሙ ዛሬ ይፋ አድርጓል አንደኛው የተቃውሙ ሰራተኛ ከሌላ የተቃውሙ የክሬን ሾፌር ጋር በመመሳጠር በአጭር ጊዜ እናስገባለሃለን ብለው ገንዘብ እንዲሰጣቸው ማስማማታቸውን ተቋሙ አክሎ ገልጿል ምንም እንኳን ደንበኛው አስፈላጊ ግብአቶች እንዲሟሉለት አስቀድሞ ክፍያ ለተቃውሞ የፈጸመና ዝርጋታም እየተከናወነለት ቢሆንም ከተጠቀሰው ጊዜ በፊት እኛ የጎድለውን ግብአቶች አሟልተን እናስገባልሃለን አንተም ገንዘብ ክፈለን ብለው መጠየቃቸውን አብራርተዋል ገንዘቡን ከመስጠት ይልቅ ግለሰቦቹን ማጋለጥ የመረጠው ተጠቃሚ እሁድ ታሳስ አራት ቀን ሁለት ሺ አስራ ሶስት አመተ አራት ኪሎ አካባቢ በሚገኝ አንድ ሆቴል የጸረ ሙስና ኮሚሽን ባለሙያዎች ና የፖሊስ አካላት በመያዝ በቦታው ተገኝቶ ተጠርጣሪ ግለሰቦችን ያዙ ይችላዋል ጉዳያቸውን በፍርድ ቤት መያዙን ተቃዋሚ ይፋ አድርጓል ጎንደር ከተማ ከ9 ወራት በኋላ በከተማ አስተዳደሩ የሚተዳደር ሆስፒታል ይኖራት አልተባለ እስካሁን ከፍተኛ አገልግሎት ሲሰጥ የነበረው በ 1940 የተቋቋመው የጎንደር ህክምና ሳይንስ ኮሌጅ ሲሆን እሱም በፌዴራል መንግስት ሲተዳደር እንደቆየ አዲስ ዘቢ ያረጋግጣለች ይህንን ክፍተት ለመሙላትም በ239 ሚሊዮን ብር በጀት ሆስፒታል ማስገንባት መጀመሩን የከተማዋ የጤና መምሪያ ኃላፊ አቶ ገቢያ ዋሻግሬ ለአዲስ ዘቢ ተናግረዋል በአዘዞ ጠዳ ክፍለ ከተማ በተለምዶ አይራ አካባቢ ከአዲሱ ማዘጋጃ ቤት ፊት ፊት ለፊት እየተገነባ ያለው ይህ ሆስፒታል ከዘጠኝ ወር በኋላ ይጠናቀቃል ተብሏል ለሁለት ተቋራጮች በ158 ሚሊዮን ብር እና 81 ሚሊዮን ብር ተከፍሏል ከተቋራጮቹ ተቋራጮቹ ከኤክስሬ መሳሪያዎችና አልጋዎች በቀር ሌሎቹ እቃዎች የሚያሟሉ ሲሆን በአጠቃላይ ሁሉንም የህክምና አገልግሎቶች የሚሰጥ ና እስከ 300 አልጋ ክፍሎች የሚያስተናግድ ነው እንዲሁም በዘመናዊ መሳሪያ የታገዘ ይሆናል ስትል አዲስ ዘቤ ማብራሪያ የሰጠችው የግንባታ አማካሪ ድርጅት ተጠሪዋ መሀንዲስ ሳሮን ስዩም ናት ዘገባውን ያደረሰን የጎንደር ሪፖርተራችን ተስፋ በላይነ ነው የማድን ማምረትና ምርምር ፈቃድ ተሰጥቷቸው የነበሩ 63 ተቋማት ፈቃድ ተሰረዘ ዛሬ ጠዋት የማድን ነዳጅ ሚኒስትሩ ታከለውማ በሃያት ሪጀንሲ ሆቴል ለጋዜጠኞች በሰጠው መግለጫ እንዳለው ፈቃዳቸው የተሰረዘው ተቋማት በአፈጻጸም ድክመትና የህዝብና የመንግስት ሀብትን በማዋከናቸው ነው በተጨማሪም በወቅቱ ፈቃድ ባለማደሳቸው ከአቅም በታች በማምረት እንዲሁም የሮያሊቲ ክፍያ ባለመክፈላቸው መሆኑን ጨምሮ ገልጸዋል ፈቃዳቸው ከተደረዘባቸው 63 ተቋማት መካከል 38ቱ በማድን ማምረት ዘርፍ ተሰማርተው የነበሩ ሲሆን 25ቱ ደግሞ በማዕድን ምርመራ ላይ ተሰማሩ መሆናቸው ታውቋል ሚኒስትሩ በዚህም የማዕድን ቦታዎች በፍጥነት ወደ ስራ እንዲገቡ ና የሀገርና የህዝብ ሀብቶች በተገቢው መልኩ ጥቅም ላይ እንዲውል ያደርጋል ያለ ሲሆን ባለፉት አምስት ወራት 329 ሚሊዮን ዶላር ገቢ ከዘርፉ መገኘቱን ሚኒስትሩ አክሎ ገልጿል በውሳና ከተማ መነሻው ባልታወቀ ምክንያት የሳት አደጋ ተከስቶ ንብረት ወደመ በውሳና ከተማ በተለምዶ የአብስራ ሆቴል እየተባለ በሚጠራ አካባቢ አዲስ እየተሰራ ባለው አበራ ለገሰ ህንፃ ላይ በውስጡ ባሉ የኤሌክትሮኒክስ መሸጫ ሱቆች ለጊዜው ባልታወቀ ምክንያት የተነሳ የእሳት አደጋ ተከስቶ ብዙ ውድመት አድርሷል አዲስ ዜቤ ያነጋገራቸቋቸው የወሳና ከተማ ነዋሪዎች እንደገለጹት ከሆነ በህንፃው ላይ የሚገኙት የሞባይል ቀፎ መሸጫዎች የወንድና የሴቶች አልባሳት መሸጫ ሱቆች እንዲሁም የተለያዩ የመገልገያ እቃዎች በአደጋው ሙሉ ለሙሉ የወደሙ ሲሆን በህንፃው ላይ የሚገኙት የፍራሽ መሸጫ ሱቅና የደቡብ ግሎባል ባንክ ከቃጠሎ ከፊል ጉዳት ደርሶባቸዋል በአዳማ ከተማ የሴት ጓደኛዋን በአሰቃቂ ሁኔታ የገደለችው ግለሰብ 25 ዓመት ተፈረደባት በአዳማ ከተማ በሌ ክፍለ ከተማ ጎሮ ቀበሌ ውስጥ የሴት ጓደኛዋን በአሰቃቂ ሁኔታ በመግደል የተከሰሰችው ሴት ላይ የ25 ዓመት ጽኑት ስርዓት ፍርድ ተላለፈ ሮሃማ ጀማል የተባለችው ግለሰብ ለ12 ዓመታት አብራት የኖረችውን ሟች ከዲራ አሊን ሐምሌ 7 ቀን 2012 ዓም ከሌሊቱ አምስት ሰዓት ገደማ ባልታወቀ ምክንያት ሟች በተኛችበት በጥርሶቿ የሟችን ጆሮ አፍንጫ ጉንጭ ጉንጫዋን እና ከንፈሯን ከነከሰቻት በኋላ በዱላ በመደብደብ እንዲሁም የሟችን ደም በመምጠት ከፍተኛ ጉዳት ማድረሷን ፖሊስ በማስረጃ ማረጋገጥ ችሏል በወቅቱ ሟች በንክሻው ሰዓት ባሰማችው የደረሱልኝ ጥሪ ጎረቤቶቿ ፖሊስ በመጥራት በስፍራው ፖሊስ ሲደርስ ሟች ተዘረራ መመልከቱን ለዲ ዘቤ የደረሰው መረጃ ያሳያል በፍጥነት በማንሳት ወደ አዳማ ሆስፒታል ቢያደርሷትም ነገር ግን ከፍተኛ ጉዳት በመድረሱ ወደ አዲስ አበባ ባልቻ ሆስፒታል ሪፈር እንደተደረገች ና ባልቻ ሆስፒታል ለ15 ቀናት ህክምና ስተከታተል ቆይታ በቷ ማለፉን መረጃ አካቷል ከሳሽ አቃቤ ህግም በአሰቃቂ ግድያ ወንጀል የምርመራ መዝገብ በመክፈት ለአዳማ ከተማ ከፍተኛ ዞን ፍርድ ቤት አቅርቧል ፍርድ ቤቱም በተከሳሽ ላይ የቀረበውን የሰው ምስክርና የሰነድ ማስረጃ በመመርመር ትላንት ታሳሳ 5 ቀን 2013 ዓ.ም ም ችሎት ተከሳሽ በፈጸመችው አሰቃቂ ግድያ በ25 ዓመት ጽንስ ስርዓት እንድትቀጣ መወሰኑን የአዳማ ከተማ ፖሊስ መምሪያ የህዝብ ግንኙነት ባለሙያ ኢንስፔክተር ወርቅነሽ ገልሜቻ ለአዲስ ዘይቤ ገልጻለች ዘገባውን ያደረሰችን የዳማ ሪፖርተራችን ሳምራዊት አበበናት ናት እለታዊ የአዲስ የቤት ዜናዎቻችን እነዚህ ነበሩ ሳምንታዊ ትንታኔዎችን ዘወትር ቅዳሜ እንዲሁም በየዕለቱ የተዘጋጁ የሚቀርቡ ፕሮግራሞቻችንን የአዲስ የቤ የዩትብ ቻናላችንን ሰብስክራይብ በማድረግ መከታተል ትችላላችሁ መልካም አዳር